ብዬ ከአይንሽን ጀምርና አይን ምን ትርጉም አለው ላንቺ? አይን ያያል። ያው አይንም ደግሞ ነው ማየት ነው። ከማየት ባለፈ ሌላ ትርጉም የለው? ለመጣቀስ ለመጣቀስ። አዎ እስኪ አንዴ ጥቀሽ። ያው ጥቀሽ። እሺ አፍንጫስ ምን ትርጉም አለው? አፍንጫ ለማሽተት። ለማሽተት ብቻ? አዎ ለማሽተት። አይ ብዙ ሰዎች አፍንጫዬ ጎራዳ ነው፣ አፍንጫዬ ቀጥ ነው ምናምን ነገር አለ እና ያ ነገር አፍንጫ ጠማማም ቀጥም ሆነ ማሽተቱ አይቀርም ነው። ሌላ የሚሰጠው ነገር አለ? ያው ውበት ማለት ሰልከክ ያለ ሲሆንና ጎራዳ ሲሆን ይለያያል እንደ ሰው። አንቺ እኔ ምንድን ነው ብለሽ ታምኛለሽ? እሺ ቤትዬ፣ ከንፈር ለምን ይጠቅማል? ከንፈር ለቻፕስቲክ። ለቻፕስቲክ? ለቻፕስቲክ ስቲ? ቻፕስቲክ ለመቀባት። ለመቀባት ብቻ? ለመሳም። ኦኬ፣ ለመሳም ትጠቀሚበታለሽ ማለት ነው። እና ፍቃደኛ ከሆንሽ አንዴ ብስምሽ። ለመሳም ብለሽኛል እኮ። እኮ ለመሳም ነው እንጂ ሳመኝ አላልኩም እኮ። አይ ለመሳም እስካልሽ ድረስ ያው በተግባር እያየ ነው እንሂድ በሚል ነው። አይ ይቅርብኝ። ይቅርብኝ ወይስ ይቅርብሽ? ይቅርብን። እሺ ይቅርብን። እና ጡት ለምን ይጠቅማል? ለማጥባት። እናቶች ከወለዱ በኋላ ያጠባሉ። ወጣቶችስ? ወጣቶችም ለማጥባት። እንዴ ነችና ሳትወልዱ ታጠባላችሁ እንዴ? አይ በቃ ላለ ለጌጥ ማለት ሴት ልጅ ውበቷ፣ ጡቷ፣ ጸጉሯ፣ አይኗ፣ ጥርሷ ይመስለኛል። እሺ ቤት ልብስ ያሳምራል። እናም ብዙ ጊዜ የመጨናነቅ እንትን አላችሁ ለጡታችሁ ማለት ነው። ጡታችሁ እንዲቆም በቃ ቀጥ እንዲል ብዙ ጊዜ ትጨናነቃላችሁ። ይሄ ስለምንድን ነው? ያው ለልብሱ ነው። አንተ ለምን ታያለህ እንዴ? ትኩረት ለመሳብ አይደለ? ትኩረት ለመሳብ በወንድ ለመታየት ማለት ነው። ወንድ ልጅ የሚያየው ከፊት አስቀድሞ ጡት ማየት ጀመረ እንዴ? ያው መውረዱ አይቀርም ማለታችሁ እያየ በስቴፕ ብለሽ ነው። እና እንዴ ሊዋ አንተ ምን አይነት ሰው ነህ እንዴ? ስልሽ ያው ማየቱ አይቀርም ስላልሽኝ እኔም ወንድ እንደመሆን ይመጣል ያው ብዬ። ይቅርብ ይቅርብኝ። እሺ መቀመጫ ስለምን ይጠቅማል? መቀመጫ ለመቀመጥ ብቻ እና ለሽንት ቤት እና ሀይ እኔ ግን እንዲህ ብዙ ጊዜ ሴቶች ከኋላ ተጨናንቃችሁ ሁላ ለመቀመጫችሁ ያላችሁ እንትን በጣም የሚገርም ነው። እና ይህ ስለምን ሆነ? ያው መቀመጫም ሲያምር አሪፍ ነው፣ ቀልብ ይስባል፣ ለልብስ ያምራል እና ስትቀመጥም አይቆረቆርም፣ ትንሽ ጠንከር ይላል። ቀልብ ቀልብ ይስባል ስትይኝ ያው ብዙ ጊዜ ወንዶች መቀመጫ ትወዳላችሁ ትወዳላችሁ። ለዛ ነው የምትጨናነቁበት ማለት ነው? አዎ። እና እሺ ቤት እያመሰግናለሁ በጣም። እሺ ከንፈር ያው የታወቀ ነው። ስናገር ቶኔን እንትኑን ለማስተካከል ይጠቅመኛል። ሌላው ለመሳም ይጠቅማል። ለመሳም ትጠቀምበታለህ? አዎ። ሌላ ለምን ማያገለግል? ሌላ ለምን ያገለግላል? በቃ ይሄንን ነው ማለት። አሁን የመጣልኝ ለዛ ያ ነው። አሁን የሳመኝ ብለህ ትስመኛለህ? ኧረ በመብራት ኧረ እሺ እናቶች ጡት ለማጥባት ይጠቀማሉ እስከወለዱ በኋላ። ከመውለዳቸው በፊት ለምን ይጠቀሙበታል? ለምን ይጠቀሙበታል? ያው የተቃራኒ ጾታ የሴት መለያ መሆኑን ይታወቃል። አረ ይብራብኝ ነገር መሰለኝ እንዴ። በቃ ያው አሁን ያልኩሽም የሴቶች መለያ ሆኖ ይጠቀማል። ለአንዳንድ ጊዜ ደግሞ የሚያገለግለውም ጊዜ አለ። ወንድ ልጅ ጡት የለው? አለው። ለምን እንደምጠቀምበት? ያው ለምልክት ነው። አለ እንዲባል ያክል ማለት? አለ እንዲባል ያክል ነጥብ ነጥብ። የሴት ጓደኞች ስንት አሉ? አረ እኔ ባለትዳር ነኝ እናቴ። ባለትዳር ጓደኞች ነው ያልኩ። ሚስት ጓደኞች የለኝም። ጓደኛ የለኝም። ጓደኛ ምንም የሴት ጓደኛ የለ? ምንም የለኝም። ለጊዜው ባለትዳር ነኝ። ባለትዳር ነኝ። አግብቻለሁ።
እሺ አንድ ሎሬት መጻፉ ላይ አንድ ሚስ ያለኝና በጣም ደስተኛ ነኝ በሷ። አምስት ሚስ ቢኖርኝ ደግሞ ደስታዬ ያ ደስታ አምስት ጥፍ ይጨምራል ብሎ ያስባልና አንተ የዛ ሐሳብ ተካፋይ ነው ወይስ እንደ አቲቲዩዱ ነው እንደ አመለካከቱ ነው? ማለት አምስት ሚስት ማለት እኔ እንጃ እኔ በበኩሌ የሚሆን አይመስለኝም። እሱ አምስት ሚስት ስላለ በጣም ደስታው አምስት ጥፍ ይጨምርልኛል ነው ያለው። የኔ ግን የሚሆን አይመስለኝም። አምስት ጭንቀት የሚጨምር ነው የሚመስለኝ። ጃንታውን ደስታ የምትለው አንድ ሴት ናት ደስታ? አዎ እንደዛ ነው። በጣም ጥሩ ጥያቄ ነው። ወቅታዊ ነው፣ አጓጊ ነው፣ ግን በጀት የለም ለሱ ጥያቄ። እሺ ከንፈር ለምን ይጠቅማል? ከንፈር ለመሳብ። ሌላስ ምንም አገልግሎት እ? ሌላ ምንም አገልግሎት የለም? ሌላ ምን አለው ብለሽ ነው? ለመሳቅ እ? ለመሳቅ። ለመሳቅ ከንፈር ምን እንጂ አይመስጥም አይደል? ከልብሽ አይደለም እስኪ እ? አረን ስለዛ አንተ ምትጠቀምበት ለመሳም ብቻ ነው? አዎ። እኔ አሁን ሳሚን ብልት ስመኛል። እኔ አንቺ ለመሳም ያብቃሽ እንጂ በቃ እሺ ሳሚ እ በቃ ጊዜ ይብራሽ እ እሺ ጡት ለምን ጠቅመናል? እናቶች ብዙ ጊዜ ያጠቡበታል ጡትን። እናቶች? አዎ። ወንዶች ለምን ይጠቀሙበታል? ወንዶች የወንዶች ጡት ለማማለት ቸስት በስፖርት ይመጣ ቸስት ማለት ነው። አዎ። እሺ ስንት ሚስቶች አሉ? እኔ ስንት ባሎኝ ነው ስንት ሚስቶች ምኖር? አንተ አንድ ነህ ከአንድ ሚስት ነህ ምኖር? እንደዛ ነው። ለውበት ለውበት ነው አንደኛው፣ ሁለተኛው ለመሳም፣ ሶስተኛ ያው ታጌጥበት አለ። ሌላ ምንም እንትን የለው። ለመሳም ስቲ ምን ሳሚኝ እንዳትለይ አልኩሽ አንዴ ሳሚ። ያው ለመሳም እኮ ቀላል ነገር ነው፣ ምንም አጠያቂ የለውም። ሰው ጻራት ስማለ፣ ፍቅረኛ እንት ስማለ፣ ቤተሰብ እንት ስማለ። ከዛ ባለፍሽ ግን ስትስሚ እየለየሽ የምትስሚበት ቦታ አለ። እንደ ሰው አይነት ይወሰናል። ናስ ይገልጻል። አልገባኝም እኔ ራሱ። አይ ፍቅረኛ እንት ስማለ፣ ሌላ በተረፈ ደግሞ ጓደኞችን እንት ስማለ፣ ጉንጫቸውን ምናምን። ፍቅረኛሽ ምኑን ነው የምትስሚው? ከንፈሩን ነው። ምኑን ልስመው እችላለሁ? ከንፈሩን ነው የምትስሚው? እሺ ጡት ለምን ይጠቅማል? ይሄ ነገር እንዴት ነው? ያው አንድ ሴት ልጅ ከወለደች ልጇን ማጥባት አለባት ለሱ ነው። ሌላ በተረፈ ከእግዚአብሔር የተሰጠ ስጦታ ነው እና የውበታችን መገለጫ ነው። አይ ብዙ ጊዜ እናቶች ከወለዱ በኋላ ልጃቸውን ያጠባሉ። እናንተ ወጣቶችስ? ስንወልድ እናጠባለን አንድ። አይ እስከዛ ንሳ ብዙ ጊዜ ትጨናነቅበታላችሁ። ብዙ ነገር አለ፣ ብዙ ነገሮች አሉ። ያ ነገርስ ለምን አስፈለገ? ያው ውበት ነው። ለብሰ ስትወጣ ፕሮቶኮል ነው። ጡት ማሳጃ ማድረግ አለብን። ልብሱ እንዲያምር ላይ ጡት ማሳጃ ትጠቀማለህ። እንደ መሳቢያ ማለት ያው ለመታየት እንደ ማለት ነው። አይ ለመታየት ብቻ አይደለም ሲጀመር። እንዴት ነው ነገሩ? ፖስት ላለ አይ በቃ ይኸው ለእንትን ነው በቃ ለራስህን ለመጠበቅ ለማጌጥ ምናምን ነው። እሺ ጡት ያው ለማጥባት ካልሽኝ መቀመጫስ? ለመቀመጥ። አንተ ጥሩ ጥያቄ ነው የምትጠይቀው። ለመቀመጥ ብቻ ነው የምትጠቀሚው? አዎ ግን ቦታ አለው እኮ ሁሉም። ግን እኔ አሁን ላይ ለመቀመጥ ነው የምጠቀምበት። ስለሽ ቦታ አለው። እስቲ ግልጽ አድርጊልኝ። ኦ ጥያቄ ጠፍቶ ነው ሁሌ። እሺ አይ ብዙ ጊዜ ሴቶች በቃ መቀመጫቸው የሌለ እስከ መጨናነቅ ምናምን ዞሮ እስከ ማየት የሚያደርሳቸው ነገር አለ። ያ ነገርስ እንዴት ነው? አሁን የለበስከው ልብስ እኔ አሁን ጠበቅ ሲል ሱሪ እወዳለሁ። ታያለክ መስታወት ዞር ብለህ ምናምን ነገር እንዴት ነው አማረ አላማረ ቅርጹን ያሳላስ እሱን ነው። አዎ ማለት እኔ ከኋላ አላየውም ይታያል እንጂ ያ ግማሽ ነው።
ልሳም እስቲ ማ ለማረክ እና እንዴ ልሳም ይሻለ መሳም ከሆነ ኧረ እባክህ እ ለሲላል አይ ለመሳም ስላልሽኝ አንዴ ልሳምሽ ብዬ ነው አያስፈልግ ራስሽ ያልሽው ነው ና ይላል ምን ያስፈልጋል የከንፈር ጥቅም ሌላ ለመብላት ነው አዎ ለመብላት ያስፈልጋል ለመብላት አፍ ነው ግን ከንፈር ነው ለመሳም ስላልሽኝ ለመሳም ስላልሽኝ አንዴ ሳም ኧረ ايه لسمي تقاكي نبوني تود الجوار له ايشي تود لمن يتكمل لما اطبعت له انا توش سيول دو اطبع له انا انت وطع توش سنول دو اطبع لنا اسك تول دو درس ناكي زانو دي دالة ايشي بزو سيتوش لما قيت منام نگر بلو بطا ميلالة تجانانكو منام نگر نو تميلوت يو نانتانو لما مارك ለምን ማረክሰቲ? ያ ወንድሽ ደስ ይላቻላ? ጡትሽው? አዎ። እንደ ደስ እንደሚላቸው በምን አውቅሽ? ያ አይናቸው ለስተውቃል። ኦኬ። እና ታሳያለሽ ማለት ነው? እኔ ሳይሆን እኔ አላሳየም ያ የሚያሳዩ ሴቶች። አይ ደስ ተስለሚ እንደ ያምራል ያዩታል ስላልሽ እኔ ማንዴ ሊዋ። አረ ወከ? አይ ከፍክ ስለ ይቅርብ ይላል። ስለስ ምን አስተውቀኝ? እሺ ስሜ ሷሊው ሲም በሽር ባላለሁ። ያ ሷብ ልጅ ልጠሪም ይችላልሽ? እሺ ሷ አንድ ጥያቄዎች ልጠይቅ ነው ፈቃደኛ ነህ? ችግር የለም ፈቃደኛ ስለሆንኩ አይደል እዚህ መጣሁት? አያሳስብ። ግንባር ለምን ይጠቅማል? ግንባር ብዙ ጊዜ ብዙዎች ለቴስታ ምናምን ይጠቀሙበታል። ያው እኔ ግን ኦኬ ለመማታት ለመማታት ምናምን አዎ እዚህ ጋር ሙቀት አለ ምናምን የሚባል ነገር አለ ወደዚህ ነው መሰለኝ የሚሄደው ብቻ ነው ሙቀት ያለው እዚህ ጋር ነው ግንባር ማለት ይሄ ይመስለኛል አዎ አካ እቺ አዎ ብዙ ሰዎች እኔ ሙቀት ያለው እዚህ ጋር ነው እዚህ ጋር ነው ሙቀት ያለው ወይስ እዚህ ጋር ግንባር ላይ እንደዚህ ነው ግንባር አይባልም እሱ ኦኬ አዎ ግንባር የሚጠቅመው ያው እንግዲህ ለቴስታ ነው ይሄ የሚጠቅመው ኦኬ እሺ ከንፈር ለምን ይጠቅመናል ከንፈር ለመሳም በቃ አዎ ለመሳብ ናም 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 ነው ብቻ እንደዛ ነው ለመሳብ ከንፈር ባይኖር ምን ይቀራል ብለህ ነው የምታስበው ጥርስ እንዴ ይቀራል እንጂ መሳም ሳይቀርብንም መሳም ይከብዳል ብዬ ነው የማስበው እንደዛ ነው ይከብዳል አሁን እኮ ለመሳም ነው ስላልከኝ ነው አንተ ዋናው ፐርፐዝ ያየው መሳም ነው ስለሆነ ነው ለዛ ነው ጠይቀው አዎ መሳም ዋጋ ነው ያለሁት እሺ ከንፈር ለመሳም ነው ብለኛል አሁን ሳሚን ብልክ ስመኛል ያ እንግዲህ ባለቤቴ ካላየሽ ድብቅ ከሆነ ያው የሚለቀ ካልሆነ ሰምሻለሁ እንትግራ ደስ ይለኛል እና ፈቃደኛ ነህ ለምሳሌ አያሳስብ ይመስላል ቸብቻ ይመስላል አንቺን ለማስደሰት ቆሜ ተነስቻለሁ ተማውራት ነው አፍ ነው ለማውራት ከንፈር ነው ያልኩሽ እኮ ከንፈር ያው ሰውንም ተሰመበታል መሳም ስቲ መሳም ነው መሳም እና መሳ ለመሳም ከሆነ የሚያገለግለው አንዴ በስምሽስ ታሽ ስንት ከፍለኛል እሱም በኋላ እንደራደራለን በክፍያ ከሆነ ችግር የለውም እና ተስማሚ ያለሽ ወይስ አትስማሚ አይ ለፈይ እሺ ጡት ለምን ይጠቅማል ለማጥባት ነው ለማጥባት እናቶች ለማጥባት ነው የሚጠቀሙት ወጣቶችስ ማለት ያ ሴቶች ናቸው ያ ልብስ ያሳምራል ጡት ያላት ሴት ያ ያምርባታል ልብስ ስትለብስ ያሳምራል እስቲ ለውበት ነው ያ ከወንድ ደግሞ ትለያለች እኮ ጡት ሲኖራት ኦኬ ትለያለች እና ብዙም ጊዜ ወንዶች ትኩረት አድርጎ ያይናል የሚል እምነት አላችሁ ይመስለኛል እና ለምንድን ነው የምትጨናነቁበትሳ ከፍ የማድረግ ምናምን ብዙ ነገሮች አሉ እኔ ነኝ የምመለከተው እሺ ጥያቄ ከረረብሽ መሰለና መቀመጫ ለምን ይጥቀማል? መቀመጫ ወንበር? ወንበር ነው? ወንበር ከሆነ ለመቀመጥ። ለመቀመጥ ብቻ ነው ተቀሚ? ብዙ ጊዜ አብዛኛው ሴቶች ግን መቀመጫቸውን ዙሮ እስከማየት ድረስ ብዙ ነገር በቃ የለለ ይጨናነቅበታሉና አንቺስ? እኔ ነኝ መልከተም እሱ። ሴት አይደለሽ እንዴ? ነኝ ስማ ግን ያው ያልከው ጥያቄ ይመለከተኛል።
ሻምሰኩንድ እሺ መጀመሪያ ስምን አስተዋውቅ እሺ ስሜ ተመስገን መኮንን ይባላል በቀዘር ስሜ ደግሞ ጌራ ይባላል ብዙ ሰዎች የሚያውቁኝ በጌራ ነው ጌራ ብለሽ ገጠልት ያለሽ ጥያቄሽ ጌራ ልትባልበት የተቻልከው የተለየ ምክንያት አለ አዎ የሰፈር ልጆች ናቸው ያው ቀዘር ስሜ ሌሎ የለም እኛ ሰፈር እና በዛ ምክንያት ትርጉሙን እና ምክንያቱን ባልነግርሽ ጥሩ ነው እኔ ወገ ይቅርሱ ምን የተለየ ትርጉም አለው አዎ በቃ ስልሽ ይቅር እንዲገ እሺ ካልክ እሺ ይቀራል ጭንቅላት ስለሚጠቅመናል ጭንቅላት ያው ለማሰብ ይጠቅማል ለማሰብ ብቻ ለማጌጥ አሁን ጸጉሩን አንተ ስታይሉ እንደሱ ነው ያረከው አበጥራለሁ አንዳንድ ጊዜ ደግሞ ባላቶኒም ሲያምረኝ ባላቶኒ መቀባትም ሲያምረኝ ሰፈር ልጅ ሳይ ይቀባለሁ ቀለም ምናምን ማለት ነው ኦኬ አንዳንዴ ሰዎች ፍሪዝ ማረግና እንደዚህ ማበጠር ምናምን የተለያየ ውቀት ኖረዋል ይላሉ ለማሰብም የጸጉር ስታይል ይለያል ይላሉ እነስ ነው አ ልክ ነው እንደስቴል ነው ባይዘው ሰውን አልመስልም ራሴ ነው እና እኔ ምክንያቴ ነኝ ባይዘው ጸጉሪ ማበጠርበት ምክንያት ያው ምክንያቴ ደግሞ ብርድ ልብስ ለማስወጣት ነው ያደረከው ምክንያቱ አዎ ያለው ከንፈር ለምን ይጠቅመናል ከንፈር ለመሳሳብ ሌላስ ምግብን ለመቀበል ከእጅ ወደ ከንፈር ያገለግላል ለዛ ያገለግላል አንተ ግን ብዙ ጊዜ አሁን በቀን ውስጥ አልጠቀመውም አልፍ የምትለው ምንድን ነው በከንፈር በከንፈሬ አወራለሁ እናገራለሁ ተነፍሳለሁ ብዙ እንትኖችን አመነጭበታለሁ ቃላቶችን ለመሳሳም ስትል አሁን የሳመኝ ብልክ ትስመኛለህ እንዴ ለምን ስምሻለሁ ምክንያት ከሌለኝ አልስምሽም ለመሳሳም ብልክ የምታስበው ጓደኛ ሲሆንክ ነው አዎ አዎ ማምንባትን ነው ለከንፈሬ ያዳረለ የምትሳሳልኝ ምናምን ለእኔ የምትሆነ እንግጣቤን በከንፈሬ ልክ ነው እኔ የማስበው ስለዚህ ለክቺ ነው ምስመው ስስም ራሱ ተሳሳሚ ይለኛል ባይዘው ወይ ተለየ ነው አሳሳሚ አሁን ካሜራ ፊት ነን እንጂ አሳይሽ ነበር ካሜራ ከሆነ የሚፈራ ለማሳየት አዎ አሁንማ ሚዲያ ላይ እኮ ነው ሚዲያ ባይሆን ኖሮ ጎበዝ ነኝ አሳይሽ ነበር ከጋውን ከዚህ ሰዓት በኋላ ከፈለገ ስልክ ተላውጠን ተገናኘን መመካከር ይችላል ጡት ለምን ጠቅመና ጡት እንግዲህ ሴቶቻችን ላይ ምን ያው ነገር ነው የኔን ያየ ካታውራ እሺ የጡት የሚጠቅመው ለማጥባት ሲወለድ ለማጥባት ከዛ በፊት ደግሞ እንደ ማርሽነት ያገለግላል ማለት ነው እንደምንነት እንደ ማርሽነት ለምሳሌ አንድ መኪና ማርሽ እንደ እንዳለ ሆኖ ለመነሳት ማርሽ እንደሚያስፈልጋት ሁሉ ሴቶችንም ተራን አርገሽ ምታነስ ምታስነሽ ጡታቸው ላይ ስነካቸው ነው ገባኝም በመኪና ቋንቋ ያወራክ ነው ወይስ በምን አድርሳለህ ነው ምሳሌ ነው ገብተሻል ማርሽ ታሳታስ ገቢ ልትንከሳከሳት ኪሎ ማለት ነው መኪና ሴቷንም አንድ አለ አይደለ እዛ ላይ እዛ ጉዳይ ላይ እሱን ስነካ ተራን ንብሩ ይነሳል ማለት ነው ተራን